ሰላም ተመልካቾቼ እንዴት ናችሁ? ፋሲካ ቲዩብ ነኝ። የነበራችሁ እንኳን ደህና ቆያችሁኝ። አዲስ የሆናችሁ ደግሞ እንኳን ሰላም መጣችሁ። አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደወል ምልክቷን በመጫን ደግሞ ሁሌ የምለቀው ቪዲዮ እንዲደርሰው ማድረግ ይችላሉ። ቤተሰብ ስለሆኑ አመሰግናለሁ። ቪዲዮውን ከወደዱት ደግሞ ለወዳጅ ዘመዶ ሼር ማድረግ ይችላሉ። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ እንደምታዩት በጣም ቆንጆና የሚጣፍጥ የፈጢራ አሰራር ነው ይዤላችሁ የመጣሁት። ሁለት አይነት ፈጢራ በአንድ ገበታ ላይ እንዴት አድርገን እንደምንሰራ ለልጆችም ለአዋቂም የሚሆን የፈጢራ አሰራር ነው የምናየው። ይውላችሁ በጣም ቆንጆና የሚያምር ነው። አሁን ወደ አሰራሩ እንሄዳለን። 3 ካፕ ኦር ፐርፐዝ ፍላወር አድርጌያለሁኝ። ትንሽ ጨውና ትንሽዬ ዘይት ተጠቅሜያለሁ። እንደዚህ አድርጌ ዘይትና ጨውን ካዋሃድኩኝ በኋላ ትንሽ ውሃ አድርጌ ነው ያሸሁት ማብካት የጀመርኩት። ዱቄታችንን ስናዘጋጅ መንፋት መርሳት የለብንም። እኔ አዘጋጅቼ ስላቀረብኩት ነው። መንፋት መርሳት የለብንም። እንደዚህ ያደረግን ትንሽ ውሃ እየጨመርን ነው የምናቦካው። በምናቦካበት ሰዓት በጣም ደረቅ መሆን የለበትም፣ በጣም መክተን የለበትም። ከእጃችን የሚለቅ ሊጥ መሆን አለበት ስናቦካው። ቪዲዮን ያዩ ኮሜንት፣ ሼር፣ ላይክ፣ ሰብስክራይብ ማድረግ አይርሱ። እንደዚህ አድርገን እጃችን ላይ ትንሽ ዘይት አድርገን እናላቅቀዋለን። አሁን ወደ ቀጣዩ ስራ ነው የምንሄደው። እንደዚህ አድርገን ሊጣችንን እኩል ቦታ እንከፋፍለዋለን። በመንከፋፈልበት ሰዓት እኩል ቦታ ቢሆን ጥሩ ነው። ቂጣውን ስናቦካ ስንጋግረው እንዳያስቸግረን ትልቅና ትንሽ እንዳይሆንብን እኩል አድርገን መቆራረጥ አለብን። ከዛ በኋላ ደግሞ እንደዚህ ክብ እያደረግን እናስተካክለዋለን። እሱን ካስተካከልን በኋላ ቀጣዩ ስራችን የሚሆነው መዳመጥ ነው። ስንዳመጥ በእጃችን እንደዚህ ማስተካከል እንችላለን። ካልሆነ ደግሞ በመዳመጫ ማስተካከል እንችላለን። ወፍራምና ስስ ሆኖ በመናበስልበት ሰዓት እኩል እንዲበስልልን ነው እንጂ የሚያስፈልገው በመትፈልገው መንገድ ማስተካከል እንችላለን። እንደዚህ አድርገን በእጃችንም ሳብ እያደረግን ማስተካከል እንችላለን። ያዘጋጀናቸውን ያቦካነው ሊጥ በሙሉ ያዘጋጀናቸውን እንደዚህ ያደረግን እናስተካክልና እናስቀምጣለን። በመናስቀምጥበት ሰዓት ዱቄት እንደዚህ የነሰነስን ነው የምናስቀምጠው። ከላዩ ላይም ስንደርብበት ዱቄት ያደረግን ነው የምናስቀምጠው። በኋላ እንዳይያዝብን ዱቄት ከስር ካለው አያስቸግረንም። ሳህኑ ላይም ስናስቀምጥ ደግሞ እንደዚህ ሳብ ያደረግን እናስተካክለዋለን። አሁን ወደ ቀጣዩ ስራ ነው የምንሄደው። መጥበሻችን ላይ ዘይት ካደረግን በኋላ የዳመጥነውን ሊጥ ነው የምናደርገው። ቂጣችንን ለመጋገር የሚያስፈልገንን ማለት ነው። እሱን እንደዚህ አድርገን እናደርጋለን። ዘይቱን በደንብ ማጋል የለብንም እንዳያቃጥለን። እንደዚህ ካስተካከልን በኋላ እሳታችንን ሚዲየም ሂት ላይ አድርገን እናበስለዋለን። እንደምታዩት በመናበስልበት ሰዓት እንደዚህ ጫን እያልን ነው ማብሰል ያለብን። እንደዚህ ትንሽ ከበሰለ በኋላ 2 እንቁላል እንመታና ከላዩ ላይ እናረግበታለን። እንቁላሉንም እንደዚህ እንዲዳረስ እንቀባዋለን። በደንብ መዳረስ አለበት፣ አንድ ቦታ ላይ እንዳይሆንብን እንደዚህ አድርገን እንቀባዋለን ሁሉንም። ከዛ በኋላ ከላዩ ላይ ሌላ የተዳመጠውን ሊጥ ነው የምናረገው። እሱንም ዘይቱ እንዳያቃጥለን ቀስ ብለን ለማያያዝ እንሞክራለን።
ካልሆነ ደግሞ በማንኪያ እንደዚህ አድርገንና እናያይዘዋለን አሁንም እንደዚሁ ጫን እያልን ነው ማብሰል ያለብን እንደዚህ ያሽከረከርን ሁሉም ቦታ እንዲበስልልን እናበስለዋለን ከዛ በኋላ ከላዩ ላይ እንደዚህ ቀላ ሲል እንገለብጠዋለን ማለት ነው ይላችሁ በደንብ በስሉልናል አሁን ምናበስለው ፈጢራችንን ያገለባበጥን ነው ባንድ በኩል ብቻ እንዳያረብን በሁሉም በኩል በደንብ እንዲበስልልን ያገለባበጥን እንደዚህ በማንኪያችን ያሽከረከርን ነው ምናበስለው ከላይ ዘይት እየቀባን እናበስለዋለን የሚያንሰው ከሆነ ያደረግነው ዘይት በቂ ከሆነ ደግሞ አያስፈልገውም እዚህ ጋር እንደዚህ ያረግና እናበስላለን እየተገለባበጠ አሁን መሃል ላይ ብቻ ነው የበሰለው መልሼ ደግሞ ገለብጠውና ባልበሰለው በኩል እንደዚህ ጫን ያደረኩኝ መጥበሻችንንም ያስተካከለን እሳቱን ባንድ ጎን ያደረግን እናበስላለን ማለት ነው አሁን ገልብጬ አሳያችኋለሁ ይውላችሁ አሁን በሁሉም በኩል በደንብ ሆኖ በስሉልናል ከዚህ በኋላ ይበቃዋል ማውጣት ነው የሚቀረን ሳናችንን ካዘጋጀን በኋላ ፈጢራችንን እናውጣለን በመናውጣበት ሰዓት ዘይቱን አንጥፍጥፈን መጥበሻው ላይ ማስቀረት አለብን ቂጣው ጋር አብሮ እንዳይወጣ እንደዚህ አድርገን ቆንጆ አድርገን ፈጢራችንን ጋግረናል አሁን እሱ እስከሚቀዘቅዝ ደግሞ ወደ ቀጣዩ ስራ ነው የምንሄደው ወደ ቀጣዩም ስራም እንደዚሁ ዘይታችንን እናረግና ትንሽ ዘይት ነው የምናረገው ቂጣችንን እናረጋለን የቂጣው ሊጡ ይሄ ወፈር ይላል ሁለት ነው አንድ ላይ የምንጋግረው ሁለቱን የተዳመጠውን አንድ ላይ አድርገን ነው የምንጋግረው እየገለባበጥን ማለት ነው እንደዚሁ ዘይት ከላዩ ላይ እየቀባን እያሽከረከርን ነው የምንጋግረው ይውላችሁን ስንገለብጠው ዘይቱን መጥቶታል ከላይ እንደዚህ በብሩሽ እንቀባዋለን ከዛ ደግሞ እየገለበጥን እናበስላለን ቆንጆ ከለር እስከሚሰጠን ድረስ ቂጣችን ተስተካክሎ እስከሚበስል ድረስ እየገለበጥን እናበስለዋለን አሁን ቂጣችን በጣም ቆንጆ ሆኖ የሚያምር ከለር ሰጥቶናል በስሉልናል ማለት ነው ከታች ያለው እንዲበስል እንደዚህ ጫን እያልን እናበስለዋለን አሁን ቂጣችንን እናውጣለን በሁለቱም በኩል ስለበሰለልን ቆንጆ ሆኖ ቂጣችንን እናውጣና ቂጣው እስከሚቀዘቅዝ ወደ ቀጣይ ስራ ነው የምንሄደው መጥበሻችን ላይ ትንሽ ዘይት አድርገን ሁለት እንቁላል እንፈረፍራለን አጋጣሚ እንቁላል አንዱ ሰብረው ሁለት ነው የወጣው እኔ ግን የተጠቀምኩት ሁለት እንቁላል ነው እሱን እንፈረፍራለን ስንፈረፍር እንቁላላችንን ለጋ እንቁላል ፍርፍር ነው የምናደርገው በደንብ መድረቅ የለበትም ከዛ ትንሽ ጨው እናደርግና እንቁላላችንን እንፈረፍራለን ማለት ነው ለጋ እንቁላል ፍርፍር ሲያዩት ራሱ ያምራል እንደዛ አድርገን ነው የምንፈረፍረው እንቁላላችንን ካወጣን በኋላ ደግሞ ቂጣችን ቀዝቅዟል መቆራረጥ ነው የምንጀምረው አሁን ቂጣችንን እንደዚህ አድርገን ለመመገብ እንዲመች አድርገን በጣም ሳይተልቅ በጣም ትንሽ ሳይሆን እንቆራርጠዋለን ቂጣችንን በመናዘጋጅበት ሰዓት ለብዙ ጊዜ ማዘጋጀት እንችላለን ቂጣችንን ብዙ ቂጣ ጋግረን በፕላስቲክ ወይም ደግሞ በዚፕሎክ ፍሪጅ ውስጥ ማስቀመጥ እንችላለን ብዙ ጊዜ መቀመጥ ይችላል ክሪስፒ ስለሆነ ቂጣው አይበላሽም አንድ ጊዜ ጋግረን ማስቀመጥ እንችላለን ስናስቀምጠው ግን መቆራረስ አለብን ቆራርሰና ማስቀመጥ ያለብን ዝም ብለን አይደለም ከዛ በኋላ በመፈልገው ሰዓት ያወጣን መጠቀም እንችላለን አሁን እንደዚህ አድርገን እንቆራረጥና ወደ ቀጣዩ ስራ ነው የምንሄደው መጥበሻችንን እናዘጋጅና ትንሽ ዘይት እናረጋለን ከዛ በኋላ ዘይታችን ላይ የቆራረስነውን ፈጢራችንን እናደርጋለን ፈጢራው ሲያዩት ራሱ ደስ ይላል አበሳሰሉ እሱን አድርገን እንደዚህ ትንሽ ከጠበስነው በኋላ አንድ ሾርባ ማንኪያ ቅቤ ነው የምናረገው
ቅቤያችንንም እንደዚህ አዋህደን በደንብ ጥብስ እናደርገዋለን። ይውላችሁ መልኩ በጣም ቆንጆ የሚያምር ሆኗል። ሽታው ራሱ በጣም ነው ደስ የሚለው። ቆንጆ አርጌ እንትን ብለ ጠብሼዋለሁኝ። አሁን ለገበታ ዝግጁ ስለሆነ ወደ ገበታው ነው የምናደርገው። ሳህን አቅርቤያለሁኝ። ከዛ በኋላ እንቁላል የተፈረፈረውን እንቁላል ከላዩ ላይ አረጋለሁ። እዚህ ጋር የጨመርኩት ነገር ማር ነው። ማር 2 የሾርባ ማንኪያ ማር ነው የምናረገው። ያው ፈጢራ ማር ስለሚወድ 2 የሾርባ ማንኪያ ማር አደርጋለሁኝ። መጀመሪያ የሚጋገርነው ፈጢራችን ደርሶልናል፣ ቀዝቅዟል። አሁን ለመመገብ ዝግጁ ነው። ስለዚህ እሱም ላይ እንደዚሁ 2 የሾርባ ማንኪያ ማር አደርጋለሁ ማለት ነው። እንደምታዩት እንግዲህ በጣም ቆንጆና የሚያምር የሚጣፍጥ ምግብ ነው ያዘጋጀሁት። አሁን ደግሞ ቆርሰን እናየዋለን። ቂጣው እንዴት እንደሆነ ውስጡ እንዴት እንደበሰለ እናየዋለን። ይውላችሁ ቆንጆና የሚያምር ሆኖ በስሏል። በጣም ቆንጆ ነው። እንቁላሉ ውስጡ አለ። ሁሉም ቦታ ስንበላ እንቁላል ሁሉም ቦታ አለውና በጣም ቆንጆና የሚያምር ነው። ይሄኛውንም እንደዚህ እናዋህደውና እናየዋለን። ያው እንደዚህ ቆንጆ የሆነ ፈጢራ በአንድ ሰዓት 2 አይነት የፈጢራ አሰራር አዘጋጅተናል። እንግዲህ ተወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ቀን።